ሻሎም ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌን እቺን አጫጭር መልእክቶች ካዩ በኋላ ራስዎን ቤተሰቦን ህይወቶንና ኑሮን መለወጥ እንዲችሉ ሳያቋርጥ ይከታተሉ። ሰብስክራይብ ያድርጉ። ከጠቀሙት ለሌላ ሰው ደግሞ ሼር በማድረግ ይካፈሉ። እግዚአብሔር አምላክ በዚህ ትውልድ መካከል ያስቀመጣቸው ነገሮች አብረን እንመለከታለን። እንዲሁም ደግሞ ጥያቄ ካሉትና እንዳስተምርበት የሚፈልጉት ሐሳብ ካለ ይላኩልን። አንዳንድ ሰዎች ሐሳባቸውን ያስቀመጡ በኮሜንት መስጫው ላይ በእነኛ ርዕሶች ላይ መልስ እየሰጠን እንገኛለን። ስለዚህ ኮሜንት ያድርጉ፣ ሐሳቡን ይላኩልን። ዛሬ ከኔ ጋር የምንመለከተው የመንፈሳዊነት መለኪያው ወይም መንፈሳዊ ነው የሚባለው አንድ ሰው በምን ስታንዳርድ ላይ ነው የሚል ጥያቄ መጥቶልኛል። ይሄንን ጥያቄ ስመልስላችሁ በአንደኛ ደረጃ መንፈሳዊነት ከመወለድ የሚጀምር ፍጥረት እንደሆነ ለነግራችሁ ፈልጋለሁ። መንፈሳዊነት በልምምድ ውስጥ የሚመጣ ወይንም ደግሞ ይሄ ተፈጥሯዊ አዳማችን ተፈጥሯዊ ሰውነታችን የሚለምደው ጉዳይ አይደለም። መንፈሳዊነት የሚጀምረው ከመንፈስ ከመወለድ ነው። ጌታ ኢየሱስ ክርስቶስ ሲናገር በዮሐንስ ወንጌል ምዕራፍ 3 ላይ ዳግመኛ ካልተወለድክ እግዚአብሔር መንግስት አታይም፣ ዳግመኛ ካልተወለድክ ከውሃና ከመንፈስ ወደ እግዚአብሔር መንግስት አትገባም፣ ከስጋ የሚወለድ ስጋ ነው፣ ከመንፈስ የሚወለድ መንፈስ ነው ይላል። ሰው በመንፈሳዊ የህይወት ስርዓት ለመወለድ መጀመሪያ ከመንፈሳዊ ህይወትና ዘር መወለድ አለበት። ከመንፈስ ያልተወለደ ሰው መንፈሳዊ ህይወትን መለማመድም ሆነ መስራት መግለጥም ሆነ ማደግ አይችልም። ምክንያቱም አዲሱ ሰው በውስጣችሁ ያለ ያ ሰው ነው እያደገ የሚሄደው። ይሄ ደግሞ መንፈሳዊ ሰውነት የሚገኘው በአንድ መንገድ ብቻ ነው። እርሱም ከሰማይ ከመጣው ቃል ስጋ ከሆነው ከእግዚአብሔር ልጅ ከኢየሱስ ክርስቶስ ዳግመኛ በመወለድ ነው። ማንም በክርስቶስ ቢሆን አዲስ ፍጥረት ነው ይላል። እግዚአብሔር የልጁ መንፈስ በልባችን ላከ ይላል። ስለዚህ ብድግ ብለን መንፈሳዊ ሰው መሆን አንችልም። ሃይማኖተኛ መሆን እንችላለን። የመንፈስ ልምምድ ያላቸው ማለት በጥንቆላ፣ በመተት፣ በድግምት የተለያዩ ከመናፍስት ጋር የሚገናኝ አሰራር የሚሰሩ ሰዎች መሆን እንችላለን። ነገር ግን መንፈሳዊ ሰው መሆን አንችልም። መንፈሳዊ ሰው ለመሆን ወይንም ከመንፈስ የተወለደ ሰው ለመሆን ብቸኛውና ብቸኛው መንገድ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ዳግመኛ ካልወለዳችሁ በስተቀር በምንም ሁኔታ ወደ መንፈሳዊ ሰውነት ወይንም ወደ እግዚአብሔር ልጅነት ከመንፈስ ወደ መወለድ ዳግመኛ ወደ መወለድ ወደሚሆን የእግዚአብሔር ልጆች ተብላችሁ ወደምትጠሩበት ሕይወት መግባት አትችሉም። ማንም ሰው ከእግዚአብሔር ዳግመኛ ተወልዶ በመለኮት ስርዓት ውስጥ መኖርና በመንፈስ ዓለም ያለውን የእግዚአብሔር ስጦታዎችና ኃይሎች መለማመድ ከፈለገ ሰው አስቀድሞ ዳግም ሊወለድ ይገባዋል። በዚህ መልክ ተረዱት እስኪ። አንዳንድ ሰዎች በሃይማኖት ቤት ውስጥ በሃይማኖት ስርዓት እየተመላለሱ በጸሎት ብዛት በተለያዩ ነገሮች ብዛት ወደ መንፈሳዊነት መቀየር የሚችሉ ይመስላቸዋል። ሰዎችም ያንን ያስባሉ። አንዳንድ ሰዎች ደግሞ ሰዎች ሁሉ የትኛውም ሃይማኖት የትኛውም ስርዓት ውስጥ ቁጭ ብለው የትኛውንም አይነት የመንፈስ ኃይል እየተለማመዱ መንፈሳውያን የሆኑ ይመስላቸዋል። እንደዚህም አይነት አመለካከት ያላቸው ሰዎች አሉ። ማንም ሰው በትንቢት ቃል ቢናገር የተለያዩ ነገሮችን ቢፈጸምለት እነኚህን ነገሮች በማድረጉ እሱ መንፈሳዊ ሰው ነው ተብሎ ይታሰባል። አይ አይደለም። መንፈሳዊ ሰው ብለን የምንጠራው ሰውየው ራሱ ዳግመኛ ተወልዶ በመንፈስ የእግዚአብሔር ልጅነትን መንፈሱ የተቀበለ ማለት ነው። ስለዚህ መንፈሳዊ ሰው ሳይሆን መንፈሳዊ ልምምድ ያላቸው ሰዎች ናቸው በምድር ላይ የምናያቸው። በተለያዩ ሳይኪክ ፓወር፣ በተለያዩ የትንቢት ስጦታዎች፣ የተለያዩ የጥንቆላ የድግምት ሲስተሞች ውስጥ የሚመላለሱት። ሶ በመጀመሪያ ይህን መሰረት ካስቀመጥን ቀጥሎ ደግሞ እንዴት ነው መንፈሳዊ ሰው መሆን የምንችለው ማደግ የምንችለው? መንፈሳዊ ሰውነት በእድገት ውስጥ የሚመጣ ነው። ምን አለ ጳውሎስ ሲናገር? መንፈሳችሁ በክርስቶስ ሕፃን ስለሆነ አለ ማደግ አለባችሁ። ስጋውያን ናችሁ አለ።
በሶስት መንገዶች እናድጋለን። አንደኛ መንፈሳዊ እድገት ላይ የምትጠቀሙበት መንገድ አንደኛው መንፈሳዊ አስተሳሰባችሁ ሲቀየር። ይሄ ያስተሳሰብ ለውጥ ሲል ልጅ ያለው እንደ ልጅ አስብ ነበር ይላል፣ እንደ ልጅ ቆጥር ነበር። እንግዲህ በመንፈስ ልጅ የሆነ ሰው ስለ ፍጥረታዊ ነገር ነው የሚያወራው፣ ፍጥረታዊ ስርዓት ነው የሚከተለው። ለምሳሌ ተሳካልኝ፣ ከበርኩኝ፣ ከፋልኩኝ፣ ተባረኩኝ፣ እንደዚህ አልኩኝ የሚለው እዚህ ምድር ላይ የሆነ ገንዘብ ሲያገኝ፣ ዝነኛ ሲሆን፣ የሆነ ነገር ሲሆን የተሳካለት ይመስለዋል። መንፈሳዊ ሰው ነው፣ ዳግም ተወልዷል። ግን እሱ የተባረከ የሚመስለው ስኬታማ የሚመስለው ሕፃን ስለሆነ በመንፈሱ አተኩሮ ባስተሳሰቡ እነኚህን ከፀሐይ በታች ያሉ ነገሮች ከማግኘት ጋር ይያያዛል። ሁለተኛው ሰው ግን መንፈሳዊ ሕይወቱ አደገ ብለን ወይንም በመንፈስ ሲያድግ አስተሳሰቡ ሰማያዊ ይሆናል። ዓላማውን ፈቃዱን ከመፈጸም ጋር በምንም ዋጋ፣ በምንም ስርዓት፣ በምንም ጥበብ፣ በምንም አካሄድ የእርሱ ዓላማና ግብ የእግዚአብሔርን ፈቃድ መፈጸም ብቻ ይሆናል። ድሃ ቢሆን ሀብታም ቢሆን፣ የከበረ ቢሆን የተዋረደ ቢሆን፣ ተጽዕኖ ቢኖረው ተጽዕኖ ባይኖረው ፈቃዱን ለማድረግ ብቻ የቆረጠና የጨከነ አስተሳሰብ የያዘ ሰው ልክ እንደ ኢየሱስ ማለት ነው። ኢየሱስ ታውቃላችሁ፣ ሊያከብሩት በስኬት ብዙ ሺህ ህዝብ ሲከተለው ምናምን፣ ያ አይደለም ለኢየሱስ የመጨረሻ ግቡ። ጽዋው ቀርባ ያንተ ፈቃድ ይሁን የሚለው ነው። መንፈሳዊ ሰዎች ወደዛ ክብር ነው እያደጉ የሚሄዱት፣ ወደዛ ማንነት ነው ሀሳባቸው፣ ዓላማቸው፣ ትጋታቸው፣ የህይወት ጥሪና ይሄ ነው የመኖሬ ትርጉም ብለው የሚሉት በምድር ላይ የሚሳካላቸውን አይደሉም። አገልጋይ ሆነው ትንቢት እየተናገሩ ታምራት እየሰሩ ሐዋርያ ነን፣ ነቢይ ነን፣ ፓስተር ነን፣ እንደዚህ ነን፣ ፕሮፌሰር ነን፣ ዶክተር ነን እያሉ ነገር ግን ፈቃዱን ወደ ማድረግ የማያድጉ ሀሳባቸው ሁል ጊዜ በምድር ስኬት ላይ የተመሰረተ፣ በስልጣን ላይ የተመሰረተ፣ በሚያገኙት ገቢ ገንዘብ ላይ የተመሰረተ፣ በሚያገኙት ጥቅም ላይ የተመሰረተ ከሆነ እነኚህ ህፃናት መንፈሳውያን ናቸው። ሁለተኛው የምናድገው በንግግራችን ነው። ንግግራችን እድገትን ያመጣል። ይሄ ምን ማለት ነው? እንደ ልጅ እናገር ነበር ይላል መጽሐፍ ቅዱስ። እንደ ልጅ እናገር ነበር። ልጅ እያለው እንደ ልጅ እናገር ነበር። ታውቃላችሁ፣ እንደ ልጅ ስንናገር የእግዚአብሔር ቃል ያህል ኃይል የለንም። በግሪክ ቃል ውስጥ ሕፃን ማለት yet not to speak ማለት ነው፣ ገና መናገር ያለመደ። አንድ ሰው መንፈሳዊ ነው ስንል በእምነት ቃል መናገር የለመደ ማለት ነው። የጽድቅ ቃል የሚያውቅ ማለት ነው። ዕብራውያን ምዕራፍ 5 ላይ በልቦናው የክፉና ደግን ለመለየት የለመደ ልቦና ላለው ለእርሱ የጽድቅ ቃል መጥቶለታል ይላል። የጽድቅ ቃል ወገኖቼ፣ ወደ ጽድቅ ቃል፣ ወደ ቅንነት፣ ወደ ፍርድ፣ ወደ መልካምነት የጸጋ ቃል፣ የእምነት ቃል በቃ ያመጣልህን ኢሞሽን የሚነዳህን ወይንም ደግሞ በቃ እንዲህ ነው ብለህ ስም ለምሳሌ አንድ ሰው ስሜትን ጎዳኝ ብለህ ስታስብ ስትረግመው፣ ደግሞ ደስ አሰኘኝ ስትል ስትባርከው፣ እንደሱ አይደለም፣ እንደሱ አይደለም። መንፈሳዊ ያደገ ሰው የውስጥ ቃሉ የእምነት ቃል፣ የጽድቅ ቃል ነው። ዋት ኢዝ ራይት፣ ራይቱን ነው የሚናገረው፣ ከራይቱ ነው የሚጀምረው። ያ ሰው ነው በእርግጥ የጽድቅ ቃል ማቹሪቲ ላይ ደርሷል የምንለው። በህሊና ውስጥ ክፉና ደግ ይለያል። አስተዋይ ነው። ማስተዋል ማለት የነገሩን ፍጻሜ ያያል። አንዳንዱ ገና ከሆነ ፖለቲካ ፓርቲ ስታስወጣው ኢሚዲየትሊ ወጥቶ ጠላት ይሆናል። ከሳምንት በፊት እኮ እንዴት ያለ የዛ ፓርቲ አቀንቃኝ ካድሬ ነበር፣ ከዛ ቀጥሎ ግን የሆነ ነገር ተገኝቶ ወጥተሃል ካልከው ጠላት ከሆኑ ደግሞ ቁልጭ ብሎ ይመጣብሃል ማለት ነው። ይሄ ህፃን ነው፣ ማቹሪቲ ላይ ያልደረሰ ማንነት ነው። ቸርችም ውስጥ ስትመጡ ደጋፊክ የነበረ ምናምን ሰላም አላልከኝም ብሎ ሰልፍ በላይክ ላይ ያስነሳል። ነቢይ ምናምን ከሆነ መልካም አይናገርልህም፣ ክፉ ይናገራል። ለምን? በመንፈስ ህፃን ስለሆነ። ጸበኞች፣ እልከኞች፣ ተንኮለኞች፣ የስጋ ስራ የሚለማመዱ በድርጊታቸው ራሳቸውን፣ ሃይማኖታቸውን፣ ድርጅታቸውን እነኚህ ህፃናቶች ናቸው። በህፃናት ተርታ የተሰለፉ ናቸው። የአጵሎስ ነኝ፣ የኬፋ ነኝ፣ የጳውሎስ ነኝ፣ አንዱ ደግሞ መልካም ያደረገ መስሎት የክርስቶስ ነኝ ምናምን
የክርስቶስ አይከፋፈልም። ህፃናት የሆኑ መንፈሳዊ ሰዎችንም በሚያሳዩአቸው ባህሪዎችና ካራክተሮች መለየት እንችላለን። ድንገትም እድሜያቸው ትየለሌ ሆኖ በቤተክርስቲያን አገልግሎታቸው አያሌ ዘመን አሳልፈው ድንገትም ስልጣናቸው የመጨረሻ ጠግ ላይ ተቀምጦ መንፈሳዊ ሳይሆኑ በመንፈስ ህፃናት የሆኑ ብዙ ሰዎች አሉ። መንፈሳዊነት በክርስቶስ ኢየሱስ ባህሪ በመድር ላይ በመንፈስ ቅዱስ ኃይል መለማመድና መገለጥ ይመለከታል። ሻሎም።